የወርቃማው ግስላ ሽልማት አሸናፊ ሆነሃል። እንኳንም ደስ ያለ። እንኳን አብሮ ይሳለ በጣም ጀሪ ስለሚ አብሮ ይስተን። አድማጮቻችን ተዋናይ ደበበ እሸቱ ቀይ ቀንበጦች ሬድ ሊፍስ የተሰኘ ፊልም እስራኤል ውስጥ ሰርቷል። ፊልሙ አድናቆትን ማግኘት ብቻ ሳይሆን የቤስት ሊድ አክተር ጎልደን ሌፐርድ አዋርድ ተሸላሚ አድርጎታል። ካናዳ ውስጥ በተካሄደው የዓለም አቀፍ የፊልም በዓል ላይ ነው ሽልማቱን ያገኘው። ካናዳ እንደ ኬንስና ሆሊውድ አድናቆት ለተቸራቸው ሽልማት የመስጠት ባህል አላት ወይስ እንግዳ ዝግጅት ነው? በ1946 እንደ አውሮፓውያን አቆጣጠር የተቋቋመ የፌስቲቫል ድርጅት ነው እና ብዙ ጊዜ በአመት አንድ ጊዜ ያደርጋሉ እንዲህ አይነት ውድድር። ማልቲካልቸራል የሆኑ ፊልሞች እና ካናዳ ውስጥ የተሰሩ ፊልሞች፣ የህፃናት ፊልሞች፣ የወጣቶች ፊልሞች፣ በሴቶች የተሰሩ ፊልሞች፣ ዶክመንትሪስ፣ ዘጋቢ ፊልም ማለት ነው እና በታሪክ ላይ የተመሰረተ ፊቸር ፊልም እያወዳደሩ ይሸልማሉ። እና ለሽልማቶቹ ደግሞ የተለያዩ ናቸው። ላዘጋጁ ለተራሲው ለመሪ ተዋናይ፣ ለረዳት ተዋናይ፣ ለሴት መሪ ተዋናይ፣ ለሴት ዘጋቢ እንደዚህ ብለትና የቆየ ድርጅት ነው። መልካም። እንግዲህ ቀይ ቀንበጦች ታሪኩ ምንድን ነው? የአንተስ በውስጥ ያለ ድርሻ ምን ምን ነበር? ይሄ በትውልድ ውስጥ ሊፈጠር የሚችል አለመግባባት፣ አገርን ጥሎ አንድ ቤተሰብ ከሄደ በኋላ ያ ቤተሰብ በሶስት ደረጃ ይከፈላል። ከሀገር የወጣ አንድ ዜጋ መጀመሪያ የተወለደበት አለ። ከዛ ወደ ስደት በሚሄድበት ጊዜ እዛው እሱ ባለቤቱ ወይም የቤቱ አባወራ ከተወለደበት ሀገር የወለዳቸው ልጆች አብረው ይሄዳሉ። እዚያ የሚሰደዱበት ሀገር ደግሞ ነዋሪነት ካገኙ በኋላ እዛ ደግሞ የሚወለዱ ልጆች አሉና አንድ ቤተሰብ የሶስት ትውልድ ታሪክ ነው የሚኖረው ሁልጊዜ። እና ይህም በኢትዮጵያ ቤተ እስራኤላውያን ታሪክ ላይ የተመሰረተ ሆነ ግን ነገር ግን ከተሰራ በኋላ ያዩት ሰዎች ሁሉ ለቤተ እስራኤላውያን ብቻ ሳይሆን ማንም አገሩን ተገዶ ወይም በፈቃደኝነት አለዛም በተለያየ ችግር አገሩን ጥሎ ለሚሰደድ ለማንኛውም ህብረተሰብ የሚሆን ፊልም ነው ብለው ያሉትና በዛ ላይ የተመሰረተ ነው። አባትየው ነው መሪ ባህሪ፣ እኔ ያንን መሪ ባህሪ ነው የምጫወተው። እና ፊልሙ ከመቀረጹ በፊት የተለያዩ ሂደቶች ነበሩት የረዱኝ። አሁን ለዚህ ሽልማት እንደበቃ ያደረጉኝ እነዚህ ዝግጅቶች ናቸው። በመጀመሪያ ከቤተ እስራኤላውያን አባቶች ጋር አንድ ክበብ አላቸው። እዛ ክበብ ለአንድ ወር ቆይቼ እነሱን ባህሪ አነጋግሬ ቅሬታቸውን፣ ደስታቸውን፣ ብስጭታቸውን፣ ሀዘናቸውን እንዴት እንደሚያደርጉ ለመማር በቃው እና ያ ነው የረዳኝ። እና እኔ የሚጫወተው የቤተሰቡን አባወራ ሆኜ ነበረ እና በሱ ቤተሰብ ላይ ነው የሚያጠለጥነው። እንግዲህ በጣም ጥሩ። እንግዲህ ወደ ኋላ መመለስ አይሆንብኝ እንጂ እንዴት ለመስራት ወሰንክ ብዬ ብል እንዳው በምን አይነት ሁኔታ ትገልጸዋል? እኔ እንግዲህ መጀመሪያ እኔን ሲፈልጉኝ አላገኙኝም። እኔም ያገኙኝ አልቻሉም በተለያየ ምክንያት። ከዚያ በኋላ ፌስቡክ ላይ ልጄን ያገኛታል። ሎስ አንጀለስ ነው የምትማረው፣ ጸደይ ደበበ የምትባለው ልጄ እዛ ነች። እና ፌስቡክ ላይ ያዩዋት እና የደበበ እሸቱ ልጅ ነሽ ይሏታል። ከዛ ከእሷ ጋር ተነጋግረው አይ እስቲ ስልኩን ስጪ ስላት እኔ ስልኩን አልሰጣችሁም መጀመሪያ ለአባቴ ልንገረው እና እሱ ስጪ ካለኝ እሰጣችኋለሁ፣ ኢሜይል አድሬስ ነው እሰጣችኋለሁ አለች። ከዛ ለእኔ ደውላ ነገረች። አይ ጥሩ ነው እንግዲህ ስጫቸውና ይደውሉልኝ ወይም ኢሜይል ያደርጉልኝ አልኩኝ። ይህም ከእሷ ጋር ከተነጋገርን በኋላ ከአራት ቀን በኋላ ደራሲው ደወለልኝ አነጋገረኝ። አይ አሁን እሰራለሁ አልሰራም ልልህ አልችልም፣ መጀመሪያ ታሪኩን ማየት አለብኝ፣ ታሪኩን መውደድ አለብኝ፣ ካልወደድኩት እኔ በገንዘብ ብዬ አልሰራም እና ታሪኩን ላኩልኝ ሲኖፕሲሱ በ1946
ባጭር የተጻፈው የታሪኩ ሂደት ያኩልኝ አልኩት። የታሪኩን ከመጀመሪያ እስከ መጨረሻ ያለውን ሂደት ጽፎ ላከልኝ። እና አንዳንድ ማለስማማባቸው ነገሮች የጻፈው ቤተ እስራኤላዊ ነው። የኢትዮጵያ ቤተ እስራኤላዊ ነው። ኢትዮጵያ ተወልዶ ግን በህፃንነቱ የሄደ የሲኒማ ጥበብ የተማረ ከዚህ በፊት አንድ ዘጋቢ ፊልም ሰርቶ ይሄ ፊልሙ ሽልማት ያገኘለት ነው። ይህን ደግሞ ኢንተርኔት ውስጥ ገብቼ ፈልጌ እሱም የኔን ታሪክ ኢንተርኔት ውስጥ ገብቶ ነው የፈልጎ ያገኘው። ከዚያ በኋላ አይ ጥሩ ነው እንግዲህ አሁን ደግሞ ልሰራ ዝግጁ ነኝ፣ ፈቃደኛ ነኝ፣ ነገር ግን መደራደር አለብን። ምንድን ነው እናንተ የምትከፍሉኝ? ምን ያህል ነው? ለስንት ጊዜ ነው የሚቀጥለው? ምን አይነት ሁኔታ ነው የሚኖረው? ለእኔ እኔ ለረዥም ጊዜ ፊልም ልሰራ በተደጋጋሚ ወጥቻለሁ። እንደዚህ ስወጣ ግን ሆቴል ውስጥ መቀመጥ አልፈልግም፣ ምክንያቱም እንደ ልቤ አንቀሳቅሰኝም። ሌሊት ተነስቼ እኔ ድምፄን ትሬን ማድረግ አለብኝ፣ መስመሬን ማጥናት አለብኝ። ጮክዬን ብዬ ነው ማጠናው። መስታወት ፊት ቆሜ ነው ማጠናው። ቤተ እስራኤላውያንም ደግሞ ኢትዮጵያን ቤተ እስራኤላውያን አነጋገር ዘይቤ በቴፕ ቀርጬ ነው ማጠናው። እና እንደዚህ ስላለ ይህን እንዴት ምታስተካክልልኝ አልኩ። ሁሉንም ነገር ተቀበሉ። ክብያን በተመለከተ እንግዲህ እዚህ መጠት እንግሊዝ ሀገር ወይም የምንገናኝ አለ። እንግሊዝ ሀገር አልመጣም፣ እኔ አሁን ያለሁት አሜሪካን ሀገር ነው። ከዚህ ደግሞ ልጄን ለመጠየቅ ወደ ካናዳ ሄዳለሁ እና እዚያ እንነጋገር እና ከዚያ በኋላ አዲስ አበባ ገብቼ ከመስከረም በእኛ ከእንቁጣጣሽን ካሳለፍኩ በኋላ ወደ እስራኤል መጥቼ እዛ ልንነጋገር እንችላለን። ተው ብቻ በዚህ ተስማማን። ከዚያ በኋላ ሄጄ ሙሉውን ጽሁፍ ሰጡኝ። ታሪኩን እሱን አነበው እሱ ገባኝ፣ ተረዳው። የሚለወጠውን ለውጥ አልኩት፣ እሱም እንዴት አልለውጥም። በክርክር ብዙ ጊዜ አሳለፍን። መጨረሻ ላይ ግን የምንስማማበትን ተቀበለ። የማንስማማበትን እኔም ጉዳት የሌላቸውን ነገሮች ተውኩ። በዚህ ነው ውለታ ፍጽምን ቲያትሩ ፊልሙን ለመስራት የበቃ ነው። ተሸላሚ አንተ ብቻ ነው ወይስ በሌላ ሙያ ተሳታፊ ለሆኑት እድሉ ደርሷቸዋል? እዛው የሚኖሩ ቤተ እስራኤላውያን ከኔ ጋር አብረው ሰርተዋል። ልምድ ያላቸውም ልምድ የሌላቸውም። ልምድ ያላቸው ስለ በቋሚነት ይህንኑ ስራ የሚሰሩ ሳይሆኑ አልፎ አልፎ አጋጣሚ ሲመጣ የሚሰሩ ናቸው። እና ጎበዜ ናቸው፣ ወላት በጣም በጣም ጎበዜ ናቸው። ከኔም ጋር በቆየንበት ጊዜ ልምድ እያደረግን እየተራረምን እነሱም ይሄን ያርሙኛል፣ እነሱም አርማለሁ፣ ሀሳብ እንለዋወጣለን እና ነፃ ሆነን ነው እንትን ያለ የሰራነው። ግን አንድ ባለ መግባባት በኋላ ተፈጠረ። ምንድን ነው አዘጋጅ ሆኖ የመጣው ነጭ ነበር፣ ነጭ እስራኤላዊ። እዛ ላይ ይህንን አልነገራችሁኝም። ይሄ ነጭ እስራኤላዊ እኔን በምን ቋንቋ ምን አውቁ ስለ እኔ ባህል የሚያውቀው ስለ በላሻዎች የሚያውቀው ምንም ነገር ሳይኖር እንዴት ነው እሱ በአማርኛ የሚሰራውን ፊልም በሂብሩ እና በእንግሊዝኛ የሚሰራ ፊልም በአማርኛ የሚሰራ ፊልም እንዴት አድርጎ ነው አማርኛው እኔም ዲሬክት የሚያደርገኝ? ይህን አልቀበልም። ቀደም ብላችሁ ብትነግረኝ ይህን ያህል ጊዜ አልመጣም ነበረ። አይ ግድ የለም እንነጋገርበት አሉ። ማን ያዘጋጀው አተን ነው እዚህ ሀገር አሉ። እንዴ በራሴው ራሱ ከዚህ በፊት አንድ ዶኪመንትሪ ፊልም ሰርቷል። ለመፊል ተቀባይነት አግኝቶለታል። ስለዚህ ልምድ አለው። እኔም ከእሱ ጋር ብሰራ ይቀለኛል። እኔም ሀሳቤን ልሰጠው ልደግፈው በምችለው ሁሉ ልረዳው እችላለሁ ባለኝ ትንሽ ልምድ እና ለምን እሱ አይሰራውም እምቢ ብሎን ነው አሉ። አይ እንግዳ አንድ ግማሽ ሰዓት ፍቀዱልኝና ሌላ ናግረው አልኩት። እሺ አሉኝ። ስለዚህ እኔና እሱ ቡና እየጠጣን ቁጭ ብለን ግማሽ ሰዓትም አይደለም አንድ ሰዓትም አይደለም አንድ ሁለት ሰዓት ተኩል ያህል ብዙ ተጨቃጨቅን። አስረዳሁ። መጨረሻ ላይ አመኑ። ትረዳኛለህ? አውረዳለሁ። እንደውም እኔ ስክሪፕቱን በአማርኛ ተረጉምላለሁ፣ ለአንተ ስል በነጻ ተረጉምላለሁ አልኩ። ያው ተስማማን። በአማርኛ ትርጉሜ ስክሪፕቱን ሰጠሁት። ለልጆቹ የሚከፋፈል ያስፈልግ ነበረ። ይሄ ሞራል ሆነውና በዚህ ጌጠ ይባላል የጻፈው እሱ ራሱ ዲሬክት እንዳደረገው ተስማማን። ተመልሰን ለፕሮዲውሰሮቹ ነጭ እስራኤላውያን ናቸው ፕሮዲውሰሮቹ ባደረገው ዘመቹና
ተስማምተናል እና እሱ ያዘጋጀው ያላሉ ምንድነው እኛ ኮ ለሚያዘጋጀው ሰው የስንመርጠው ሩብ ክፍያ አስቀድመን ከፍለናል ይሄን እንዴት እናጣጣለን አለ ምንም ችግር የለው አልኩና ልጅና ያደርኩት ታዲያ አንተ ሩብ ክፍያውን እኔ ስክሪፕቱን በነፃ ስለተረጎምኩልህ ሩብ ክፍያውን ተውና በቀሪው 3 ሩብ ክፍያ ድረስ አታረጉኝ አልኩት አረጋለሁ አለ በቃ ስለዚህ ችግር የለባችሁ ተባለ በዚህ መሰረት እንትን ያዘጋጀ ሆነ ስለዚህ የነበረው አለመግባባትና ችግር ተፈታ ብቻ ነበር እና ተሸላሚዎች እድል ያጋጠማቸው አሉ ከተሳታፊዎቹ መካከል የለም እንግዲህ ከኔ በቀር የለም ታጥናሉ ቢኖርና ቢሸለሙ ምላቸው ግን ጎበዝ ሰዎች ነበሩ ቀደም ሲል ለውነት ለመናገር ሰውነት ለመናገር ይሄ ሽልማት የኔ ብቻ አይደለም አብረውኝ የሰሩ ባለሙያዎች ካሜራማኑም ዳይሬክተሩም እነዛ ተዋንያንም አብረውኝ የተጫወቱ በተለይ ደግሞ የኔ ቤተሰብ ያለውን ጊዜ መስዋዕት አድርጎ ለኔ ችሎ ብቸኝነትን ተቀብሎ ቆይቶ 5 ወር እዛ በሚቆይበት ጊዜ ምንም ቅሬታ ሳይሰማቸው ባለቤቴ እኔ አማካሪም ጓደኛዬም ሚስቴም የኔ ሂስን የምታደርገኝ እሷ ነች እና እነሱ ደስ ብላላቸው ደስ ብሎኛል ግን ሽልማቱ የነዚህ ሁሉ ሰዎች ነው መልካም እንግዲህ ጋሽ ደቤ ፊልሙ በምን ቋንቋ ነው የተሰራው ብዬ ልጠይቀው ያልኩትን ያው መልሰልኛል ማለት ነው አዎ ሂብሩ አማርኛ እንግሊዝኛም ነው እሺ ፊልሙ የት የተሰራ ምን ያህል ጊዜ ወሰደ በአጠቃላይ ወደ 5 ወር ተኩል ፈጅቷል ቴላቪቭ ነው ኢየሩሳሌም ነው ሃይፋ ነው ብዙ ቦታ ነው የተሰራ ያው ኢየሩሳሌም ውስጥ ነው ግን ከኢየሩሳሌም ሳይወጣ በርካታ ቦታዎች ላይ የተዘዋወር ነው የሰራ ነው እንዳው ፊልሙ በሚሰራበት ጊዜ አስቸጋሪ የሆነ ነገር ነበረ አንድ ቀን ብቻ ነበረ እና እሱም ከኔ የአካባቢ ሁኔታ ጋር ልምድ አለመኖር ነው እሱም የፈጠረ እነሱ ምንም አልመሰላቸው አንድ የበረሃ ሲን አለና እዛ በረሃ ውስጥ ሄደን በሚሰራበት ጊዜ ድንገት ወታደሮች መጥቶ በቃ ድብት የስር ገብተው አቅፎ ይዘውኝ ሮጡ እና ጉድጓድ አለ እዛ ውስጥ አስገቡኝ እንደዛ እንዳደረጉ አላውቅም ወዲያው ደግሞ ተኩስ ግንባታ ምናምን ተሰማ ሌሎቹ በገዛ ስለሚያውቁት ሌሎቹ ሮጠዋል እና እንግዲህ ፕሮዳክሽን ቦቲሱ ወደ እኔ ጠቁማቸው መሆን አለበት እኔ አላውቅም እንደ ህፃን ልጅ ብቻ አንድ ጊዜ ግብት የስር ገብተዋል ይኸው ይሮጠ እዛ ጉድጓድ ውስጥ አስገቡ ገባ ከገባ በኋላ ነው የደነገጥኩት ሲተኮስ እንኳን አልደነገጥኩም ወዲያው ግን በሀያ ጊዜ አይ ምንም አይደለም ለእስራኤል የተቀመጠ ነገር ፈንድቶ ነው ሰላም ነው መቀጠል ትችላላችኋሉን ቀጠል ያው ከዛ ቀን ውጪ አንድ ቀን ከዲሬክተሩ ጋር ተጣልተናል ይሄ ደግሞ ያለ ነው በእውነት ዲሬክተሮችና አክተሮች ብዙ ጊዜ ይጣላሉ በተለይ እንደዚህ መሪ የሆኑ የሚጫወቱ አክተሮች ከአሁን ብቻ አይደለም በሀገርም ውስጥ ቲያትር በሚሰራበት ጊዜ ከአዘጋጆች ጋር አንዳንድ ጊዜ ግጭት ይመጣል ግን ወዲያው ነው እዛው ነው የሚያልቀው እና ከዚህኛውም ዲሬክተር ጋር እንደሱ ነው እኔ እየሰራሁ እያለ የበለጥ እንድሰራለት ፈለገና እኔ ኦልሬዲ ፊልም መደረግ ከጀመረ በኋላ ትዕዛዝ ይሰጠኝ ጀመር እና ነርቨስ ሆንኩ ነ የጀመርኩትን ስራ ማቋረጥ ነበረብኝ ተወኝ አትንገረኝ ከጨረስኩ በኋላ ንገረኝ ብያለሁ ናሁን ብዬ በቃ ትንሽ እንደማበድ አረገኝ ወዲያው ግን ተቃቅፈን ተሳስሎ ይቅርታ ተባለቀጥላል ሙያው እንግዲህ ይሄ ፈጠራ ጉዳይ ስለሆነ ጸሐፊውም የሚያልመውና የሚያየው የታሪኩ ሂደት አለው ዳይሬክት የሚያደርገውም እንደዚሁ ነው ተዋናያኑ ደግሞ የሁለቱንም ወስዶ የራሱን አድርጎ ስለሚያቀርብ ያው ግጭት ሊኖር ይችላል ያለ ነገር ነው እንግዲህ መቼም ኪነ ጥበብ የህብረተሰብ ነጸብራቅ ነው ድሮ አስተውሳለሁ አንተ ዳይሬክተር ሆነ ወጋየሁ ንጋቱ ተዋናያን ሆኖ የሼክስፒየርን መሆን አለመሆን to be or not to be የሚለው ነው ያቺን ክፍል ብቻ ወስዳችሁ ሰርታችሁ
እሱ አንዴ ታራ ታራውን ያያል አንዴ መሬት መሬቱን ሲመለከት ሲያስቸግር አንተ በቁጣ ተነስተ መሬት መሬቱን አትመልከት ሰውን ተመልከት ብለህ መመሪያ ሰጠውና በኋላ በትክክል ሲሰራ ነበር እና ትልቅ መልእክት ነበረው ከዚህ ሁሉ አመታት በኋላ አሁን ይሄንን መልእክት መድገም አለብኝ ትላለ ሰይቱ ምን መሰለ ይሄ የኛ ሙያ የሚያልቅ አይደለም ሁሉ ጊዜ ጀማሪ ተማሪዎች ነን እኔ በተፈጥሮ አሁን ወደ 70 ፕላስ አመት ነኝ 72 አመቴ ነው ላለፉት 72 አመታት ከእናቴ ማህፀን ከወጣሁበት እየጀመረ ማንደፍስ ካወቅሁ በኋላ የት ጋር እንደምቀመጥ ለምን እንደምቀመጥ እንዴት እንደምበላ እንዴት እንደምራበድ አውቃለሁ ነገር ግን ፊልምና መድረክ ላይ በምንወጣበት ጊዜ አዘጋጁ እንዴት እንደምንቀመጥ ያስተምረናል አሁን ተቀመጡ አሁን እንደዚህ ትዞራለህ ስትዞርበት ምን እንደዚህ ታረጋለህ በቃ እሱ ጋር አትጩህ ትንሽ ረጋ ብለህ ተናገረኝ እንደዚህ ይለኛል ለምን የምንጫወታቸው ባህሪዎች ሁሉ ጊዜ አዲስ ናቸው ለኛ አናቃቸውም ድራሲው ጽፎ የሚያመጣቸው አንድ ቀን እንዲህ ስለዚህ ባህሪ ጽፎ ያመጣና እሱ ሊጫወት ይችላል በሚቀጥለው ጊዜ ለማይኖር ይችላል በሚቀጥለው ጊዜ ነፍሰ ገዳይ ሊሆን ይችላል በሚቀጥለው ጊዜ ተገዳይ ሊሆን ይችላል እና የተለያየ ባህሪያት በየጊዜው ስለሚመጡ እንደ አዲስ ሀብለን ነው የምንጀምረውና ትምህርቱ የማያልቅ በሂደት ላይ ያለ የሙያ ትምህርት ቤት ነው ያስፈልገኛል እና ያ ያልከው ነገር አሁንም ያስፈልገኛል እና ለዚህም ነው ዲሬክተር የሚያስፈልገው እና ከዚህም ከዲሬክተር ጋር አንዲት ቀን ግጭት ያልከው በዚሁ ምክንያት ነው እና አያልቅም ሌላ ስራ እኮ ያልቃል በጣም ሐኪም ማድረግ ካለበት ኦፕራሲዮን አደረገ በሽታውን አወጣ ሰፋ ከዛ ያ ቁስሉን እንዳይመረቅዝ ብቻ መድኃኒት ያዘን ተለያዩ በቃ እኛ ጋር እንደሱ የለም በሀገርም ውስጥ ይሆን በውጭ የምትኮራበት የምትወደው ስራ የቱ ነው ለመስራትስ አቅምህን ያላተ ነውስ እኔ የምሰራቸውን ስራዎች በሙሉ በኩል ደረጃ ነው የማያቸው ወድጃቸው ነው የምሰራቸው አንዱ ከሌላው ይለያል አሁን ተመሳሳይ የሆኑ ቲያትሮች ለምሳሌ ሀገር ውስጥ ሰርቻለሁ የቬኒሱን ነጋዴና ናትናኤል ጠቢብ የሚባል ሁለቱም የእስራኤላዊ ታሪክ ናቸው ግን የመጀመሪያውን የቬኒሱ ነጋዴን ስለሰራው ይሄኛውን አውቄዋለሁ ማለት ወይም ሁለተኛ ስለሰራሁት ከዚያኛው ያንሳል ብዬ አልገምትም ሁሉንም የምጫወታቸውን ባህሪዎች ከልቤ ፈቅጄ ወድጄ ፈልጌ ስለምሰራቸው ያደክሙኛል አድክመኝ ግን ጥሩ ይሳኩልኛል እግዚአብሔር ይመስገን ኢትዮጵያ ህዝብም ያሳደገኝ እኔን እኮ በዚህ ሙያ ውስጥ አይዞህ በርታ እያለ እያጨበጨበልኝ አሳድጎኛልና አሁንም ያው እንደዛ ነው የምቀጥለውና ሁሉንም እኩል አይነ ነው የማያቸው ሁሉም አድክመውኛል ሁሉም ጊዜን ወስደውብኛል ሁሉም ለህዝብ ቀርበዋል ከሁሉም ምስጋና ወቀሳም ደርሶኛል እና ማበላልጠው እንደ ልጄ ነው እንደ ልጆቼ ነው እኔ አራት ልጆች አሉኝ አራቱንም ልጆቼን እኩል ነው የምወጣቸው መልካም ተረዳውኝ ገጠመኞች አይጠፉም እንደው አንድ ሁለት ብትለን እኔ እሱ ነገር አሁን ስጠይቀኝ ልክ ይጠፋብኛል ገጠመኝ ንገሬ ስትለኝ ይጠፋብኛል ያው በጨዋታ ሲመጣ ነው ማለት ነው አስቸጋሪ ነው የምልህ ገጠመኝ በዛው በገጠመ ጊዜ ነው እንጂ አለበለዚያ ያ ውሸታም ያደርገኛልም ያልሆነውን ነገር እንዲያርጌ አሳምሬ ላቅርብልና ምንቱ ውስጥ እገባለሁ ቢኖረኝና ባስታውስ ደስ ይለኛል አሁን ከአንተ ጋር ስልኩን ከዘጋው በኋላ 10-15 ገጠመኞች ትዝ ይሉኛል መልሰ ደውልልኝ እንግዲህ ወይ ጽፈውና ገጠመችን ጽፈውና እሁድ ደውለልኝ እንድገና ነገር ይችላለሁ አሁን ስጠይቀኝ ስሜም ይጠፋኛል ያሻል ድንገት ሲጠይቁኝ ምን ይጠፋኛል ያው ስምህን እኮ አንተ ለህዝብ ሰጥተኸዋል እነሱ ስለፈጠሩኝ ያው እነሱን ለኢትዮጵያ ህዝብ ስለማገልገል ነው እሺ ከዚህ ሁሉ በኋላ መቼ ነው ምናይ ፊልሙስ ወደ እኛ መቼ ይመጣል እንግዲህ ፊልሙ ምንድነው ፊልሙ አሁን ፌስቲቫሎች ላይ ብቻ ነው የሚታየው ለምን
አሁን እዚህ አንድ ሽልማት አግኝቷል። እስራኤል ሀገር ሁለት ሽልማት አግኝቷል። ኒውዮርክ ታጭቶ ነበር ለሽልማት። አሁን ደግሞ ባለሙያ አንድ ነው ሽልማውኛል። ቦስተን ሲታይ ነበር። እሱ ውጤት ገና እየተጠበቀ ነው። እንግሊዝ ሀገር ታይቷል። የሱ ውጤት ገና ነው። ፌስቲቫሉ ስላላለቀ ፌስቲቫሉ ወጨረሻ ላይ ነው። እስራኤል ሀገርም አንድ ሌላ ፌስቲቫል ላይ ቀርቧል። እና እንግዲህ ያ ሁሉ ካለቀ በኋላ ነው ወደ ህዝብ ጋር የሚገባው። ለምን ፌስቲቫሎቹ ላይ መቅረብ ያለበት ለህዝብ ያልቀረበ ነው። ህዝብ ሳይቀርብ ነው ፌስቲቫል ላይ የሚቀርበውና በህዝብ መቅረብ ከጀመረ አይቀርብም። እና ጥሩ ደግሞ ተቀባይነት የሚያገኘው ለህዝብ ሳይታይ ሽልማት ወይ እንደዚህ ምስጋና ይቀርበለት እንደሆነ የታጨ ተብሎ ብቻ በመታጨቱ ብቻ ትልቅ ፐብሊሲቲ ያገኛልና እነዚህ የፊልሙ ለፊልሙ ገንዘብ ያወጡት ሰዎች ገንዘባቸውን ለመመለስ እንዲችሉ በዚህ መንገድ ነው የሚሄዱት። መቼ እንደሚወጣ አላውቅም። እና በቦታው አንተ ትገኛለህ በእነኚህ ቦታዎች ሁሉ ወይንስ ያው ዳይሬክተሩ ብቻ ነው የሚሄደው? እንግዲህ እኔ ጊዜ ቢኖረኝ ይሄድ ነበር። አሁን ለምሳሌ ቫንኩቨር ለዚህ ለሽልማቱ አልሄድኩም። ምክንያቱም እኔ ሐኪም ቀጠሮ ነበረኝ ዋሽንግተን። ስለዚህ ለመሄድ ባለመቻሌ አንድ ድሮ ወዳጄ ጓደኛ የነበረ እዛ ሀገር የሚኖር ፕሮፌሰር ነበር። እሱን ባክ እኔን ወክለ ተቀበልልኝ አልኩኝ። እና እሱ እኔን ወክለ ተቀበለልኝ። ከትላንት ወዲያ ግን ሽልማቱ መጣልኝ። መቼም በጣም አድርጌ ነው የማመሰግነው አቶ ደበበ እሸቱ። ባለፈው ሳምንት እዚህ የቴክኒክ ችግር ስለነበረ ነው ላቀርብም ልቀዳም ያልቻልኩት። ደግሞ በመንገድ ላይ የሆንክ ነው እንግዲህ ያነጋገርኩ። በጣም አድርጌ አመሰግናለሁኝ። ይህን ቃለ መጠየቃችን በዚህ እንግዲህ እናጠናቅቃለን። እኔ እዛ ፕሮግራም የሰራችሁትን የቀረጽከኝ እናንተንና የስቱዲዮ ባለሙያዎችን በፕሮግራም በሚተላለፍበት ቀን ደግሞ አድማጭ ሆነው ጊዜያቸውን ሰጥተው የሚያዳምጡ ኢትዮጵያውያን በሙሉ እግዜር ያክብርልኝ፣ እግዜር ይስጥልኝ። የእናንተ ጉልበት ነው ለዚህ ያበቃኝ እላለሁ። አመሰግናለሁ።